እኔም እንደ ሀገሬ ውስጤ ባዘን ዝሎ ተብሰልስሎ ውሉ ጠፍቶ ተስፋ አጥቶ ተመሳቅሎ ውጬ ፈክቶ ተፍለቅልቆ ካያችሁኝ እንደ አሻሮ አርሬ ብስል አትመኑ። ነካ ነካ ጫር ቆስቆስ አርጋችሁት አመድ ለበስ ረመጤ ተድፈንፍኖ እንዳታገኙት። እስከ ጊዜው ተውይ ልሳቅ ላሽካካበት እንባ በሳቅ ላሳክርበት ልደልለው ኔኑ በኔው ላሞኝበት ልገበዝ ለምን ልትቆር ልከፋበት ቀኔ ደርሶ እስክጎበኝ የእንባ ዘሬ እስኪያሽትልኝ መከራዬ በምስጋና እስኪቋጭ የደስታ እንባ በተራዬ እስክራጭ አውቃለሁኝ አትጠይቁኝ እንደ አገሬ ስቋን ቢ በእውነቱ ያሳዝናል። በእንዲህ አይነት ተመስጦ ውስጥ ሆኖ መሳቅ እውነት ነው። እውነት እኛ ከዘመን ብሳሱ ተለው ነው አለ ነገር በእውነት